በወረኢሉ አጣዬ ጭፍራና ቡርካ ግንባሮች በተካሄዱ ውጊያዎች በርካታ የሽብር ቡድኑ ተዋጊዎች ሲደመሰሱ ከፍተኛ ቁጥር ያለው ኃይል ቁስለኛና ምርኮኛ ሆኗል። ታላቋን ትግራይን እንመሰርታለን በሚል ትርክትና በአሸባሪው ትነግ አመራሮች ኢትዮጵያ ጠል ፖለቲካ ተነሳስተው ወደ ሽብር ቡድኑ መቀላቀላቸውን በመከላከያ ሰራዊቱ የተማረኩ አባላት አረጋግጧል። እነኚህ የሽብር ቡድኑ አባላት ለወረራ በተንቀሳቀሱባቸው የአማራና አፋር አካባቢዎች በርካታ አረመናዊ ግፍና በደል መፈጸማቸውን አጋልጧል። ቆቦ ጎብይ ሐራ በዚህ በአፋር ክልል ከርክ ደሞ አለሌ ሱሉላ አዋም ይባለውና ጭፍራ እንደገና ደሞ ይሄ ሂዳም ይባል እንደገና ከለዋን ቼሊ ይባላል። እነዚህ በሙሉ ንብረታቸው ማለት ነው። እነዚህ በሙሉ ንብረቱ አውድመናል። የሚቃጠል ተቃጥሏል። የሚወድም የሚሰብር ተሰብሯል። ደቀዋል እዛ ደቀዋል እና ይሄን ሁሉ ሆኗል። ይሄን ሁሉ አድርገናል። በቃ ወደ ትግራይ የሚጫነው ንቃ ደግሞ ፍሪጅ የሚጠቃጠቀው ቴሌቪዥን ኤልጂ ቴሌቪዥን የሚመሳሳሰሉት ፍሪጅ የመሰሉት እነዚህ የማይጠቃቀሙ መስተዋት ምናምን ነገሮች የሚሰባበሩ ነገሮች እዛ ይሰባበራሉ። እንደገና ሶላር የሚመሳሰሉ ነገሮች በሙሉ ግን ያው ይጫን ወደ ትግራይ ልከናል። የተያዙ ከተሞች ላይ የተለያየ ነሰራዎች ነው የሚሰራው። የፋብሪካ አቃዎችን ወደ ትግራይ የፈቶ ይወስዳል። የሚፈታ ፈቶ የሚወስድ ሰው አለ። ለግና የተለያዩ የሆቴል ቤት እቃዎችን ፍሪጆችን ምናምን የሚያጓጉዝ ወደ የሚወስድ ሰው አለ። ለግና ደግሞ በተለያየ አንግል የተለያዩ ንብረቶች የሰው የግለሰብ ንብረቶችን ደግሞ የሚወስድ ሰው አለ። ከአርሶ አደር አንጻር ደግሞ በውጊያው መሀል ደግሞ የተለያዩ የደረሱ ሰብሎችም ይቃጠሉበት ሁኔታዎችን አይቻለሁ። እና ይህን በእኛ ምክንያት ይሄ መሆኑ በጣም የሚያሳዝነው በጣም ቆጭቶናል። ብዙ መጥፎ ስራዎችን ሰርቻለሁኝ። የኢትዮጵያ ህዝብን አስቀይም ያለሁ የኢትዮጵያ መንግስትንም እንደዚሁ ማለት ነው። እዛ በገባንበት የገበሬው እህል ሲመጣ እንበላለን፣ ፍየል ምናምን ሲመጣ ደግሞ የታረደ ደግሞ እንበላ ነበርና በአጠቃላይ ማህበረሰቡን እዛ ስናጎሳቆለው ነበር። መጥፎ ድርጊቶችን ስንሰራበት ነበር ማለት ነው። ማሳዎቹ ከማቃጠል በላይም ሴቶች እንደፍር ነበረ። እህል እየተጫነ ይሄድ ነበር እናቃጥል ነበር። ህዝቡን እንጨፈጭፍ ነበረ። የአማራ ህዝብ ጨፍጭፉ ተብለን ትእዛዝ ተሰጥቶን ስንጨፈጭፍ ነበር። አፋር ላይም ልክ እንደዛው በተመሳሳይ የአፋር ህዝብን ስንጨፈጭፍ ነበር። አላማችን የተነገረን አዲስ አበባ እንገባለን ጠላትን እናጠፋዋለን ተብሎ ተነግሮን አላማችን ይዘን የመጣ ነው አዲስ አበባ ለመግባት ነበር። የመከላከያ ሰራዊቱንና ሌሎች የጸጥታ ኃይሎችን ምት መቋቋም ተስኗቸው የተማረኩት እነኚህ ያሸባሪው አባላት አጓራባቾቻቸው ያሉትን የአማራና የአፋር ህዝብ ለማጥፋት ጥብቅ ትእዛዝ እንደተሰጣቸው ነው የተናገሩት። መሪዎቻችን ያው ምንድነው ህዝቡ ጋር ያለው ነገር ይታወቃል። የአማራና የአፋር ህዝብ ጠላታችን እንደሆነ አድርገው ነው ያዘዙን መምሪያ ሰጡን። ከዛ በዛ መሰረት በመምሪያው መሰረት ምንድነው ያደረግነው ያገኘነው ንብረት መዝረፍ ነው፣ ሴቶችን መድፈር ነው፣ በቃ ሁሉም ሌላ ነገር ሽብር ህዝቡን ተጨናንቆ የሆነ ችግር ውስጥ ላይ እንዲካተትና ችግር ውስጥ ላይ እንዲሆን እንዲገባ ምናምን ያደርገናል። እና ሱቆች አካባቢ ላይ የነበሩ ንብረቶች በሙሉ ዘርፈናል። ቴሌቪዥን ፍሪጅ ምናምን ያሉት ደግሞ መኪና ምናምን ያቀርባሉ እንጭናለን ወስደዋል። እነሱ ምናምን ይወስዱ ማታ ምናምን እንደምጭኑት በቀን ሳይሆን ማታ ይጭናሉ። እና ያው የተሰጠን መምሪያ ምንድነው በቃ ያገኛችሁን አጋጣሚ ህዝቡን አቅም እንዳያገኝና የገባሰበት ሽብር እንዲገባ ወይም የሚቀጥለው ያለው ከተማም እንዲሳደድ ሰውን ያለውን አስጨንቃችሁ አስጠብባችሁ ያለውን ንብረትን በሙሉ በመዝረፍ ሴቶቹም ካገኛችሁ ደፈሩ ደፍራችሁ ምናምን በተሰጠን መምሪያ ማለት ልክን በዚህ መሰረት ማለት ነው። ልክ እንደዛ አደረግን። ያውን የተባለውን ነገር በሙሉ ማድርገናል። ከዛ ምንድነው ከተሞች በሚቀጥሉት ጥራጥሬ በተለይ ማሽላ በትክክል ያልደረሰውን ለጋ ማሽላ እሱን እየቆረጡ እንደሚጥሉና ከዛ ደግሞ ሌላውን ያው ማንኛውን ያገኙትን እቃ በመኪና እየተጠቀምን እየጫኑ ያሉን እየጫነ ወደ ትግራይ እንደሚሄድ ነው ይህንን ማቀው ማለት ነው። በኢፌድሪ አየር ኃይል በቅርቡ ጥቃት በተፈጸመባቸው አግበ አጉላ ኩሃና እዳጋሙስ በተሰኙ ወታደራዊ ማሰልጠኛዎች በተሰጣቸው የአጭር ጊዜ ስልጠና ለግዳጅ መሰማራታቸውን ምርኮኞቹ ገልጸዋል። በካዲዮቹ ብርጋዴር ጄኔራል አብርሃ ድንኩል፣ ኮሎኔል ዋልታ መኮንን፣ ኮሎኔል አፈራ አሰፋና ሌሎች የሽብርተኛ ወታደራዊ ክንፍ አመራሮች እየታዘዙ እስከ ተንታ ወረኢሉና አጣዬ ሾልከው በመግባት ህዝቡን በማፈናቀል ወጣቶችን በአሰቃቂ ሁኔታ በመረሸን ሴቶችን በመድፈር ንብረትን በመዝረፍና በማውደም በርካታ ጸያፊ ተግባራትን መፈጸማቸውን በመከላከያ ሰራዊቱ የተማረኩት አባላት አረጋግጠዋል። የመራኝ የነበረውን ኮኔረር ዋልታ መኮንን ይባላል።
ያው እሱ አብረን ስንል ምንድነው የተሰጠን ግዳጅ መጀመሪያ ላይ በአርምም ያው ዱንኩል አብርሃ ወይ አተስፋ አብርሃ ወይ ዱንኩል ይባላል ኮርመሪው እና ምንድነው ልክ እነሱን በመህር ጊዜ መጥተው እንደረበሹን ትግራይ አካባቢ ላይ እንደረበሹን እኛም ደግሞ በክረምት ጠፍ በመዘሪያቸው ሰዓት ላይ ሂደን የክድ ያማራን ህዝብ ማወቅ አለብን የተባለው መጀመሪያ ስንነሳ ከዛ ስንነሳ ልክ ይሄን አቅጣጫ ይዘን በመጣን ግን ግማሽ በቆቦ ግማሻችን በ እኔ ራሴ ያለሁበት በተከዘ ደግሞ በአፋር ክልል በአፋር ክልል ቸሊ ምናማካ ሆኖ ሂዳ እና እዋ ምንባል ሰው አለሊ ሱሉላ ምንባል ከተማ ከዛ በዛው አካባቢ ገባን መጀመሪያ ምንድነው ያገደረን ልክ ተነንሽ ከሸሞች እንዳጋጠመን ልክ ከተሞቹን ያው ሱቁቃ የነበረው ህዙን ያው ውጊያውን በመፍራት ወደፊት ሸሸ ቤቱን ምናም ዘግቶ ከዛ ንብሮቱ ግን እንደሆነ አይደለም ያገኘው የነበሩ የጭማቄ የውሃ የምናም የብስኩት የምናም የብራብር ምናም ሱቆች በሙሉ በቃ ሱቁን ያዘው ያፈራውን በሙሉ ዘረፍን ማለት ነው ከዛ ልክ እነሱን እንዳደረጉ ከዛ በኋላ አንድ ወር አካባቢ ዛው አካባቢ ተቀመጠን ወደ ትጉዛችን ቀጠልን ወደ ሐራ ከተማ ቀጠልን ትጉዛችን ማለት ነው ልክ ሐራ አካባቢ እንደሄድን ሐራም ያው ተመሳሳይ እንደዛ አይነት ነው ንብረቱም ቤቶቹ በሙሉ መስታወት ምናም ያለበት ቤት በሙሉ ሱቅ የነበረው ንብረት የነበረው ፍሪጅ ምናምኖች በሙሉ ምናም ይሰብራሉ እቃዎቹ በሙሉ ማለት ነው ሰብረናል የሽብር ቡድኑ መሪዎች የራሳቸው ልጆች በተለያዩ የዓለማችን ክፍሎች በመጮት ያኖሩ ሌላውን የትግራይ ልጅ በአፍራሽ ፕሮፖጋንዳ በማነሳሳት ወደ ጦርነት መማገዳቸውን በመሬት የተናገሩት የጥፋት ኃይሉ አባላት ለቀሪው የትግራይ ወጣት ከጥፋት ተግባራት እንዲርቅ በመምከር እነሱም በመከላከያ ሰራዊቱ በመማረካቸው እድለኝነታቸውን ገልጸዋል። አሁን ይሄ የጁንታ ኃይል ማለት ነው ለሴቶች ሰላም ይያለ ሰላም እናስከብራለን ይያለ በየቦታው ይሄድ አሁን ግን ሴቶች በአፋርና በአማራ ክልል ያለው እየደፈረ ነው። እኔ መናገር የሚፈልገው ማለት ነው ማለት የትግራይ ህዝብ እየተሸወደ ነው ያለው። ምክንያቱም እየተሸወደ ያለበት በቃ ልክ እነሱ ልጆችህን ይውጡና ይታገሉ ሰላም ይመጣል ምናምን የሚባለው ይሄ ውሸት ነው። እነሱ ትግራይ ብቻ ሆነው ለአንዱ ኢትዮጵያ ሙሉ እነሱ እንትን መባል አይችሉምና ይሄ ፖለቲካቸው ቢያስተካክሉት ህዝብን ቢረዳው። ምክንያቱም የእሱ ልጆች በየቦታው እየቀሩ ነው ያሉት ህጻኖች ልጆች። ምክንያቱም በአማራ ክልልና በአፋር ክልል ብዙ ህጻኖች ወጣቶች እየቀሩ ነው ያሉና ህዝቡ በኋላ ልጆች የት አለ ከሚል ልጆቻቸው የቀሩትን ቢይዝ የተሻለ ይመስለኛል። የትግራይ ህዝብ አሁን ማድረግ ያለበት ምንድን ነው? ለአንዴና ለመጨረሻ ጊዜ ልጆቹን ወደ ግንባር መላክ የለበትም። ልጆቹን መያዝ አለበት። መንግስትን እዛ ያለው ጁንታውን መቃወም መቻል አለበት። ምክንያቱም ልጆቹ እየረገፉ ነው ያሉት፣ ከንቱ ሞት ነው እየሞቱ ያሉት። ስለዚህ ከዚህ ሊታደጋቸው ይገባል ማለት ነው።